ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ክቡር አቶ አረጋ ከበደ የክልላችን ርዕሰ መስተዳድር፣ ክቡራን ሚኒስትሮች፣ ክቡር አቶ ብዙአየሁ ታደለ የዚህ ህልም ባለቤት እና የእሳቸውም አጋር የሆኑ ከቻይና የመጡ ወገኖቻችን፣ በዚህ ስፍራ የተገኛችሁ እንግዶች በሙሉ በመጀመሪያ እጅግ ያማረ በሳይዙም በጣም ትልቅ የሆነ በጊዜውም በፍጥነት ተጠናቆ አገልግሎት መስጠት የጀመረውን የለሚ ሲሚንቶ ፋብሪካ ዛሬ ተጠናቆ ለማስጀመር የበቃችሁ ለዚህ ስራ የተጋችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ባደጉ ሀገራትና በማደግ ላይ ባሉ ሀገራት መካከል ያለው መሰረታዊ ልዩነት ከትናንትና የወረሱት ወረት የወረሱት ጥሪትና ከትናንትና የወረሱት እዳ ነው። አደጉ የምንላቸው ሀገራት ብዙ ወረት ያካበቱ በመሆናቸው፣ ብዙ ጥሪት ያካበቱ በመሆናቸው አሁን የሚገጥማቸውን የዕለት ችግር በቀላሉ እየፈቱ ለትውልድ መልካም ተቋማት እና ሀገር ማሸጋገር ይችላሉ። በአንጻሩ በርከት ያለ ዕዳ የወረሱ፣ በርከት ያለ ስብራት ያለባቸው፣ በርከት ያለ ድካም ያለባቸውና ተቋም ያልገነቡ በማደግ ላይ ያሉ ሀገራት ጣጣቸው፣ ስብራታቸው፣ ድካማቸው የበዛ ስለሆነ ከፍ ከፍ ያለ ሜጋ ፕሮጀክት፣ ከፍ ያለ እሳቤ፣ በጣም ፈጣን የሆነ አፈጻጸም ማስመዝገብ ካልቻሉ ችግሮቻቸውን በቀላሉ ሊፈቱ አይችሉም። ለዚህም ነው መንግስታችን በእያንዳንዱ ፕሮጀክት 3 መሰረታዊ ጉዳዮች መያዝ እንዳለባቸው የሚያምነው። አንደኛ ሜጋ ትልቅ መሆን አለበት። ሁለተኛ ፈጣን መሆን አለበት። ሶስተኛ ንጹህ መሆን አለበት። ለሚን ያየ ሰው ዛሬ በሳይዙ ምን ያክል ግዙፍ እንደሆነ መገንዘብ ይችላል። ፋብሪካ ሳይሆን ፓርክ ያማረ ከተማ ደግሞ መስሎ ጽድት ብሎ የተሰራ ነው። እኔ እንኳን ከመጣው 2 ዓመት ገደማ ነው። 2 ዓመት ባልሞላ ጊዜ ውስጥ እንደዚህ ያለ ግዙፍ እና ንጹህ ፋብሪካ ሰርቶ ማጠናቀቅ መቻል ሙሉ በሙሉ ከመንግስታችን ፍላጎትና ሐሳቤ ጋር የሚሄድ የተሳካ ስራ ስለሆነ በዚህ የተሳተፋችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ተሳካላችሁ ማለት እፈልጋለሁ። እንደ ኢትዮጵያ ላሉ ለሚያድጉ ሀገራት፣ ትላልቅ ስብራት፣ ትላልቅ ችግር ያለባቸው ሀገራት ከፊታቸው ያለውን ትልቅ ተራራ በእጅ መቆፈሪያ ቢጀምሩት ዘመን ይፈጅባቸዋል። ያንን ተራራ በድማሚት ቢያፈርሱት ግን ባጠረ ጊዜ ተራራውን ሜዳ ሊያደርጉት ይችላሉ። ድማሚት ድምፁ ይረብሻል፣ ሰፈር ያንቀጠቅጣል። ነገር ግን ተራራን በጀንበር ሜዳ ያደርጋል። በእጅ መቆፈሪያ ቢታሰብ ግን ለትውልድ የምናሸጋግረው ደህንነት እንጂ ልማት ሊሆን አይችልም። ተራራን እንጂ ሜዳን ሊሆን አይችልም። እኛ ባለንበት ሁኔታ ቀስ ባለና በተረጋጋ መንገድ ብቻ ሳይሆን በፈጠነና ከፍ ባለ እሳቤ ስራዎችን መስራት መከወን የግድ ይላል። ያንን ስናደርግ ነው ብልጽግናን ማረጋገጥና ልጆቻችንን ከድህነት ማላቀቅ የምንችለው። ኢትዮጵያውያን ወገባችንን አስረን አንጀታችንን ቋጥረን አሞታችንን አምርረን ጠንከር ያሉ ስራዎች መስራት ካልቻል ያለንበት የደህንነት አዘቅት በእኛ ዘመን የሚቋጭ ብቻ ሳይሆን ለልጆቻችን የሚሻገር ይሆናል። በተስማማነውና ቃል በገባነው መሰረት ደህንነትን አናወርስም፣ ብልጽግናን እናወርሳለን፣ የተሻለ ሀገር እናስረክባለን ባልነው መሰረት ጠንከር ሰብሰብ ብለን ብንሰራ ሀገራችን ምን ልትመስል እንደምትችል ለሚ ሲሚንቶ ፋብሪካ ማሳያ እንደሚሆን እተማመናለሁ።
ዛሬ እንደለም ያሉ 10 15 ፋብሪካዎች በሁሉም የኢትዮጵያ ቀጠና ውስጥ ማስመረቅ ብንችል ወጣቶቻችን አዳዲስ ሥራ አዳዲስ መስክ ተምረው ለሀገራቸው ልማት በሙሉ ልብ የሚተጉ ቢሆኑ እንዴት ባለ ባጠረ ጊዜ ኢትዮጵያን መለወጥና ማበልጸግ እንደሚቻል መገመት አያስቸግርም። ለኢትዮጵያ የሚያስፈልጋት እና የሚመጥነን እንደለም ያለ ግዙፍ ፈጣን ጥርት ያለ ፋብሪካ መሆኑን ለአማራ ክልል የሚያስፈልገው እንደዚህ ያለ ትልቅና ጥራቱ የተጠበቀ የሲሚንቶ ፋብሪካ መሆኑን በእንደዚህ አይነት ጉዳይ ብንተባበር ብንሰራ ብንተጋ የኢትዮጵያን ብልጽግና እውን ማድረግ የምንችል መሆኑን ጥሩ ማሳያና ማስተማሪያ መሆኑ ለሁላችንም ግልጽ ነው። ክብራትና ክብራን እንደ ኢትዮጵያ ያሉ ሀገራት ትላልቅ ስብራት ትላልቅ ችግሮች አሏቸውና መፍትሄዎቻችንም ትላልቅ መሆን አለባቸው። በመላው ዓለም የሚገኙ ገንዘብና ዕውቀት ያላቸው ኢትዮጵያውያን የኢትዮጵያ መንግስት ግልጽ ፖሊሲ አለው። የኢትዮጵያን ችግር የኢትዮጵያን ተራራ መንግስት ብቻ ይፈታዋል ብሎ አያምንም። በመንግስትና በግሉ ሴክተር ትብብር የኢትዮጵያ ችግር ባጠረ ጊዜ ሊቀረፍ እንደሚችል ያምናል። ገንዘብ ያላችሁ ዕውቀት ያላችሁ ሙሉ ገንዘብ ባይኖራችሁ መጠነኛ ገንዘብና ኮኔክሽን ያላችሁ ኢትዮጵያውያን ግዚያችሁን አታባክኑ። ምቹ ፖሊሲ ስላለ በፍጥነት እንዳቶ ብዙአየው ትላልቅ ፕሮጀክት በመስራት በርካታ ወጣቶችን ስራ በማስያዝ የኢትዮጵያን ዳገት ሜዳ በማድረግ ለጀመርነው ጉዞ የበኩላችሁን አስተዋጽኦ እንድታደርጉ በትዘገዩ ግን ጊዜ እንደሚያልፍ ጊዜ ካለፈ ገንዘብ ዕውቀት ቢኖር እንኳን ጉልበት ስለማይኖር እንደዚህ ያለ መልካም ስራ ሰርቶ ማለፍ አስቸጋሪ ስለሚሆን ከያላችሁበት ስፍራ ገንዘብ ዕውቀታችሁንና ኮኔክሽናችሁ ይዛችሁ ኢትዮጵያን በማልማት ጊዜ እንድታባክኑ አደራ ያልኩ ኢትዮጵያ ውስጥ ዛሬ እንደምናስመርቀው የለሚ ሲሚንቶ ፋብሪካ ይህ ፋብሪካ ከጥሬቃ አንስቶ ሁሉን ነገር በሀገር ውስጥ የሚያሟላ ነው። ልክ እንደዚሁ ብረት ከድፍድፉ ጀምረን ኢትዮጵያ ማምረት ብንችል ማዳበሪያም ከመላ ጥሬ ግብአቱ ጀምሮ በኢትዮጵያ ማምረት ብንችል በኢንዱስትሪና በግብርና ሊፈጠር የሚችለውን አብዮት መገመት ይቻላል። ኢትዮጵያ ለብረት የሚሆን ጥሬቃ አላት፣ ለማዳበሪያ የሚሆን ጥሬቃ አላት። ሲሚንቶ አሁን ካለን 10 5 ጥፍ ለማብዛት የሚያስችል ጥሬቃ አላት። ኢትዮጵያውያን ጨክነን ብንሰራ የኮንስትራክሽን ሴክተር በመለወጥ ግብርናን በመለወጥ በልቶ የሚያድር ብቻ ሳይሆን በዘመናዊ ቤት የሚኖር ዲግኒፋይድ ላይፍ የሚኖር ኢትዮጵያን ማብራከት እንችላለን። ይህን ለማድረግ በሲሚንቶ ፋብሪካ የጀመርነውን ንቅናቄ ይህ ሲሚንቶ ፋብሪካ አሁን ኢትዮጵያ ውስጥ ካሉ ፋብሪካዎች ተደምረው ከሚያመርቱት ግማሽ ገደማ ማምረት ይችላል። ሁለት ብንሰራ ኢትዮጵያ ውስጥ እስካሁን ያለውን ፋብሪካ 100% የሚሸፍን ይሆናል ማለት ነው። ግዙፍ ነው ሲባል በርካታ ፋብሪካዎች አሉ። የነሱ ድምር 50% ማምረት የሚችል መሆኑ ነው ግዝፈቱን የሚያሳየው። ይሄን 5 10 ብናደርግ የብረት ፋብሪካ ብንጨምር በርካታ ቤቶች ለመገንባት መንገድ ለመገንባት መሰረተ ልማት ለማስፋፋት በእጅጉ ስለሚያግዝ መንግስትና የግሉ ሴክተር በትብብር የኢትዮጵያን ስብራቶች የኢትዮጵያን ተራሮች ሜዳ በማድረግ የኢትዮጵያን ብልጽግና ለማየትና ለልጆቻችን የበለጸገች ኢትዮጵያን ለማውረስ በጋራ እንድንቆም በድጋሚ አደራ ማለት ፈልጋለሁ። በተደጋጋሚ እንዳልነው በርካታ ሜጋ ፕሮጀክቶች ጀምረን እየጨረስን ነው። ስንጨርስ በጥራት ስንጨርስ በፍጥነት እንሰራለን። አላማችን ብልጽግናን ማረጋገጥ ነው። በተደጋጋሚ እንዳልኩት የኢትዮጵያን ብልጽግና እንጨብጣለን። የኢትዮጵያን ብልጽግና ለልጆቻችን እናስረክባለን። ኢትዮጵያ የልማት፣ የዲፕሎማሲ፣ የሰላም፣ የበርካታ የኃይል መገለጫዎች የአፍሪካ ምሳሌ ትሆናለች። ይህን ለማረጋገጥ ጥርት ያለ ሐሳብ ጅምር ስራዎች ስላለን መላው የኢትዮጵያ ሕዝብ በተስፋ ወደፊት እየተዘረጋ ብልጽግና ለመጨበጥ የምናደርገው ጥረት አካልና አጋር
እንዲሆን አደራ ይያልኩ ኢትዮጵያና ህዝቦቿን ፈጣሪ አብዝቶ ይባርክ ለሚስሚንቶ የሰሩ ሰዎችን ሰራተኞችን የከባቢው ማበረሰብ ፈጣሪያችን አብዝቶ ይባርካችሁ መልካም ስራ ነው ይህ ስራችሁ እንዲቀጥል እንድትበረቱ አደራ ይያልኩ ለተገኘው ስኬት የተሳተፋችሁ በሙሉ ክብርና ምስጋና ይገባችኋል እጅግ አድርጌ አመሰግናለሁ።